ማቀርብላችሁ ዛሬ ዋይፋይ እንዴት ሆስት እንደምናረግ ላፕቶፓችን ላይ እንዴት ሆስት እንደምናረግ ነው። ይሄን ሆስት ለማድረግ መጀመሪያ ማድረግ የሚገባን ነገር አንደኛ ከዊንዶ ኤክስፒ ማለትም ከ7 በላይ መሆን አለበት። ከ7 እስከ 10 ላሉት አቬለብል ሆኖ ይገኛል። እነዚህን ለመጠቀም መጀመሪያ ማኔጅ ላይ እንገባለን። ዲቫይስ ማኔጅመንት Wi-Fi driver መኖር አለበት። Wi-Fi driver ከሌለን ይሄንን መጠቀም አንችልም፣ አፕሊኬሽኑን መጠቀም አንችልም ማለት ነው። ስለዚህ ዚ ኔትወርክ አዳፕተራችን ላይ Wi-Fi driver ወይም Dell እኔ አሁን ለምሳሌ Dell ነው የኔ ላፕቶፕ Dell wireless እሱ ኢንስቶል እንደሆነ ቼክ ማድረግ አለብን። በቀጣይነት ማድረግ አለብን airplane mode on off mode አለበት። ምክንያቱም airplane modeአችን on ከሆነ wifi host ልናረጋ አይችልም። ይሄን እንዴት ነው host ምናረጋ የሚለው ስንመጣ በvisual basic የሰራሁት application አለ። ያ application ላጠቃቀመቹ አርጌ ነው የሰራሁት። ለምሳሌ launch እናርጋው run እናርጋው run እናረጋው administer permission ይጠይቃል። እሱን ካረገን application launch አረጋ ዚጋ ዲፎልት የሰጠውት ኔም እና ፓስወርድ አለ። እሱን አጥፍተን በራሳችን ሞዲፋይ ማድረግ እንችላለን። ለምሳሌ ምን ልበለው MS ልበለው MS ፓስወርድ ላይ ቁጥር መስጠት ይችላልላችሁ፣ ግን ከ8 በላይ መሆን አለበት። ከ8 በታች ካረጋችሁ አይቀበልላችሁም። ስለዚህ ከ8 በላይ የሆነ ስፔሊንግ ሊሆን ይችላል ቁጥሮችን መጠቀም ትችላላችሁ። እኔ ለምሳሌ ከአንድ እስከ 8 7 ባረግ ይቀበለኝ። እንደምታዩት 8 መብላት አለበት የሚል ኖቲፊኬሽን ይመጣል። ስለዚህ እስከ 8 ማረግ አለብን። ከዛ በኋላ ክሬት ነው የምንለው። ክሬት ክሬት ስንል አሁን ሞዲፋይ ማረግ አንችልም፣ ኦሬዲ ክሬት አድርጎታል። ክሬት እንዳረገው ማወቅ እንችላለን። እዚህ ጋር ራይት ክሊክ ኔትወርካችን ላይ ከዛ ኦፕን ኔትወርክ ሼሪንግ ሴንተር ኦሬዲ ሆስት አርጎታል። በሞባይላችሁም ቼክ ማድረግ ትችላላችሁ። ያው እንደምታዩት እዚህ ጋር ኤምኤስ ብሎ አስቀምጦላችኋል። የፕራይቬት ኔትወርክ መሆኑን እዚህ ጋር ይገልጽላችኋል። ስለዚህ ሆስት አርጎታል ስቶፕ ማድረግ ከፈለግን በዚህኛው ስቶፕ ማድረግ እንችላለን። ኦሬዲ ስቶፕ አርጎታል። በሌላ ጊዜ እዚህ ጋር ክሬት ማድረግ አይጠበቅብንም። ዴይሊ እቺኛውን ኦፍ ምትለዋን ኦን ስናረግ ዘ ሆስት ኔትወርክ ስታርትድ ሚል ቴክስት ጽሁፍ ይመጣል። ኦሬዲ ስታርት ስለሆነ ነው፣ ባይሆን ይሄኛው ቴክስት አይመጣም። ኔትወርክ ድራይቨር ወይም ኤርፕሌን ሞዳችን ኦን ከሆነ የተለያዩ ዋርኒንጎች ነው የሚመጣው እዚህ ጋር ጽሁፉ ላይ ማለት ነው። ይሄኛውን ኦን በምታረጉበት ጊዜ በሌላ ጊዜ በዚህኛውም ስታርት ስቶፕ ኤግዚት ማድረግ ትችላላችሁ። ራይት ክሊክ አድርጋችሁ ፊል ለፊት ላይ ወይም ደግሞ አይከን ባራችን ላይ ወይም እዚህ ኩዊክ ላንች ነው መሰለኝ የሚባለው ኩዊክ ላንች ላይ ራይት ክሊክ አድርገን አሁን ስታርት ነው ስቶፕ ማድረግ እንችላለን። ስቶፕ ሲሆን አያችሁት እዚህ ጋር ጠፍቷል። ይሄ ቅድም የተከፈተ ነው። ስታርት ማድረግ ስንፈልግ ኦሬዲ ስታርት ማድረግ እንችላለን በዚህ አማካኝነት ማለት ነው። ሌላ ደግሞ እንዴት ኢንተርኔት አክሰስ አሁን ሆስት ያደርግ ነው እንዴት ኢንተርኔት አክሰስ ማድረግ እንደምንችል ነው። እሱን ለማድረግ የምንከተለው ስቴፕ ቼንጅ አዳፕተር ሴቲንግ የሚላለ እሱ ላይ ገብተን ከዛም በኋላ ኢንትራኔት ኔትወርክ ላይ ራይት ክሊክ ፕሮፐርቲ ካረግን በኋላ ሼሪንግ ላይ ከገባን በኋላ እቺኛን አሎ እናረጋታለን። አሎ ስናረግ ሴሌክት ፕራይቬት ኔትወርክ ኮኔክሽን ምትለዋል እሷን ኮምቦ ቦክስ ወርታች እናወርዳትና እቺኛን ሴሌክት እናረጋለን። በብዛት ታይምስ ያለችበት ሃሽ ላሎ ታይምስ ምልክት ያለችበትን ነው የምትሆነው። ለምሳሌ እናንተ ላይ 2 3 4 እንደየ ኮምፒውተሮቹ ይለያያሉ። ስለዚህ ሆስት ያደረገው ኔትወርክ
ማለትም ሆስት ያደረግነው ኔትወርክ ሼር እንዲያረጋግል ይፈልግነው እሱኛው ሴሌክት እናረጋለን ከዛ ኦኬ ብለን እንጨርሳለን ማለት ነው በዚህ ጊዜ ሆስት ያደረግነው ዋይፋይ ኢንተርኔት አክሰስ ኖሮት ሰው ይወይ ቀርባል ማለት ነው በዚህ ኢንተርኔት ሞባይላችን ላይ መጠቀም እንችላለን በኬብል እየተጠቀምን ከጎን ሞባይላችን ከራሳችን ሆስት አድርገን መጠቀም እንችላለን ማለት ነው ስላዳመጣችሁ አመሰግናለሁ ሰብስክራይብ ማድረግ እንዳትረሱ ታንክ ዩ